በክርስትና እምነት ተከታዮች ዘንድ በድምቀት የሚከበረው የከተራ በዓል ዛሬ መከበር ጀምሯል። ከቀኑ 7 ሰዓት ጀምሮም የአብያተ ክርስቲያናቱና የገዳማቱ ደወል ከተደወለ በኋላ ታቦታቱ ከመንበረ ክብራቸው ወርደው ወደ ታቦት ማደሪያ ስፍራዎቻቸው ማቅናትም ይጀምራሉ። የጥምቀት በዓል በከፍተኛ ድምቀት በሚከበርባት ጎንደር ከተማ ምእመኑ ከወዲሁ በመሰባሰብ የታቦታቱን ከደብራቸው መንቀሳቀስ በመጠባበቅ ላይ ይገኛል። በስፍራው የምትገኘው ባልደረባችን ዘቢብ ተክላይ ተጨማሪ መረጃ አልታረሰን በቀጥታ የስልክ መስመር ራችን ላይ ትገኛለች። ዘቢብ እንደምን ውለሻል? ተጨማሪ መረጃ ልታደርሽን ትችያለሽ? አመሰግናለሁ ተስፋዬ፣ እንደምን ውለሃል? እንግዲህ ቀደም ሲል አንተም በመግቢያ ላይ ለመግለጽ እንደሞከርከው በተለይ ደግሞ ጎንደር ጥምቀት የምትታወቅበት ነው፣ በድምቀት የሚከበርበትም ከተማ ላይ ነው የምንገኘው። ቀደም ሲል አንተም እንዳልከው እንግዲህ አሁን ወደ 7 ሰዓት አካባቢ ታቦታት ወደ ማደሪያቸው ለመሄድ የሚሰባሰቡበት ስፍራ ላይ ይገናኛሉ። አሁን መስቀል አደባባይ ላይ ነው የምንገኘው። መስቀል አደባባይ ሁሉም ታቦታት ከየደብራቸው የወጡና ተሰባስበው ወደ ታቦት ማደሪያቸው የሚሄዱበት ነው። እንግዲህ ምዕመናን እጅግ በአማረ ሁኔታ በአማረ አለባበስ እጅግ ተዘጋጅተው ነው የሚገኙት። ታቦታቱን እየጠበቁ ነው የሚገኙት። መዘምራንም ደግሞ አጅበው ወደሚመጡበት ወደ ደብር እየሄዱ እየተሰባሰቡ ነው የሚገኙት። ሁሉም ምዕመናን በመስቀል አደባባይ ተሰባስበው ታቦታቱ እስኪመጡና ወደ ማደሪያቸው ለመሸኘት እየተዘጋጁ ነው የሚገኙት። እንግዲህ በጎንደር እጅግ በከፍተኛ ሁኔታ ነው የሚከበረው ጥምቀት። ላለፉት 250 ዓመታት የተለያዩ ነገስታት በተለያዩ ሁኔታዎች ነገር ግን እምነታቸውን ያለቀቁ የጎንደርን ባህልና ትውፊት ያለቀቁ አከባበሮችን ሲያከናውኑ ኖረዋል። አሁንም ይህ ከትውልድ ወደ ትውልድ ተሸጋግሮ አሁንም በደመቀ ሁኔታ እየተከበረ ነው የሚገኘው። እንግዲህ በዓሉ በድምቀት ይከበር እንጂ ኮቪድ-19ን መከላከል አስፈላጊ ስለሆነ አብዛኛው የማህበረሰብ ክፍል ማስክ የማድረግ ሁኔታ ትናንትና ምሽትም መግለጫ ወጥቶ ነበረ። የተወሰኑ ክልከላዎችን ከተማ አስተዳደሩ ሰጥቶ ነበረ እና ማስክ ሳያደርጉ ወደ ታቦት ማደሪያው እና ጥምቀተ ባህሩ መግባት ስለማይቻል አብዛኛው ማህበረሰብ የሃይማኖት ተከታይ ማለት ነው ማስክ አድርጎ ነው ወደ ጥምቀተ ባህሩ የሚገባው። ከዚህ ባለፈ እንግዲህ በጥምቀት ከሃይማኖታዊ ይዞታውን ባለፈ የተለያዩ ባህሎች የሚንጸባረቁበት ነው እና በጎንደር ደግሞ የራሷ የሆነ ብዙ ባህሎች፣ ብዙ እሴቶች፣ ትውፊቶች ያሏት ናት እና ለሀገር ውስጥ ጎብኚዎችም ሆነ ለውጭ ሀገር ጎብኚዎች የሚተላለፍና ለነሱ የሚታይ ስለሆነ ሁሉም በደመቀ ሁኔታ አለባበሱን አስተካክሎ ባህሉን በሚያንጸባርቅ ሁኔታ ነው የተገኘው። ከተማዋም እጅግ ደምቃለች። ባንዲራዎች ተሰቅለዋል። በየቦታው መዝሙሮች ተከፍተዋል። አስፈላጊ የሚባሉ ሙሉ በሙሉ ዝግጅቶች ተደርገዋል። አሁን ታቦቶቹ እስኪሰባሰቡ ድረስ ነው እየተጠበቀ ያለው። ታቦቶቹ ከተሰባሰቡ በኋላ ወደ ታቦት ማደሪያው የሚሄዱ ነው የሚሆነው። እንግዲህ እስካሁን ያለን መረጃ ይህንን ይመስላል። ለመላው የክርስትና እምነት ተከታዮች መልካም የጥምቀት በዓል እንዲሆን ይመኛል። ባልደረባዬ ዘቢብ ተክላይ ላደረሽን መረጃዎች አመሰግናለሁ።